ሰላም ሰላም ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉም ሰላም፣ ሁሉ መልካም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ጓደኞቼ ዛሬ የምንሰራው ክሬም ከረሜል ነው። አሁን ደግሞ ጊዜው ረመዳን እየደረሰ ነው። የሙስሊም ወገኖቻችን ጾም ነው። በዛን ጊዜ በጣም ብዙ ጊዜ ይሄ ምግብ ይሰራል ማለት ነው። ይሄ ከረሜል ማለት ነው ይሰራል። እንዲሁም በአረብ ሀገራት ላይ ሙቀት ሲሆን ይሰራል እና ጓደኞቼ ይሄን እንሰራለን ዛሬ ማለት ነው። ጓደኞቼ ይሄንን ለመስራት የሚያስፈልገን እዚህ ጋር ትንንሽ የእንትኖች አሉን፣ ሳህኖች አሉን፣ ጎድጓዳ ሳህኖች አሉን። ሳህኖች ፕላስቲኮችም ይሁን በእንደዛ አይነት ሳይዝ ያላችሁ ይሆናል በፈለጋችሁት አይነት እና እዚህ ጋር ሁለት ከረሜላ አሉኝ፣ ሁለት ካርቶን ማለት ነው። ሰባት ናቸው እኔ እዚህ ጋር ያዘጋጀኋቸው። ይሄ ብቻ አይነት ሳይሆን የተለያየ ከረሜላ አለ፣ እናንተ በፈለጋችሁት። እዚህ ጋር ደግሞ 4 ማንኪያ የወተት ዱቄት የወተት ፓውደሩ ማለት ነው ያስፈልገናል። አሁን ማለት ነው ወተታችን ላይ እናመጣና ውሃ እናደርጋለን። ጋዝ ላይ እናደርገዋለን። ጋዛችንን ቀነስ አድርገን ማለት ነው፣ መጓጓል የለበትም። እናማስለዋለን። እንዳይጓጉል እጃችንን ሳናሳርፍ በደንብ እናማስለዋለን። እንዳይጓጉልብን በደንብ እናማስለዋለን። አሁን በወተታችን ላይ ማለት ነው እናመጣና አሁን በወተታችን ላይ ከረሜል በእንትን ውስጥ በካርቶን ውስጥ ያለውን ማለት ነው ዱቄቱ ፓውደሩን አምተን በወተታችን ላይ እናደርጋለን። ሁለት ነው ብያቸዋለሁ፣ አንዱን ጨምራለሁ፣ አንዱ ይቀረኛል። ይሄው ሁለተኛው አሁን እናማስለዋለን። ማነኝ ስኳር አያስፈልገውም። ከረሜል ውስጥ አለ ስኳር አለው። በቂውን ተመጥኖ እሱ የተሰራ ነው። ምን ስኳር አያስፈልገንም።
ይሄንን ይመስላል። በደንብ መማሰል አለበት። ከታች መያዝ የለበትም፣ መጓጎል የለበትም። በደንብ ማሰል አለበት። ጋዛችንን ቀነስ አድርገን በደንብ እናማስለዋለን። ይሁን እንደምታዩት ቆንጆ ሆኗል። አልጓጎለም፣ በጣም አልወፈረም፣ በጣም አልቀጠነም። ቆንጆ ሆኖልናል። አሁን እየበቃው ነው። አሁን ማለት ነው በሳህናችን ላይ የክሬም ከረሜላውን ማለት ነው ይሄንን እንትን የሚመስለውን ይሄንን ማለት ነው በሳህናችን ላይ እናደርገዋለን። ለሁሉም እናዳርሰዋለን። ይሄ ሁሉም ላይ እንትን ብለናል። ጠብ ጠብ አድርገናል ሁሉም ላይ ማለት ነው። በማንኪያ ሁሉም ላይ እናዳርሰዋለን። ይሄ ሁሉም ላይ ያዳረስን ነው። አሁን እናመጣና በላው ላይ ያዘጋጀነውን የወተቱና የክሬም ከረሜላውን ማለት ነው በዚህ ላይ እናደርገዋለን። ሳህናችን ላይ እናደርገዋለን ማለት ነው።
በጣም መሙላት የለበትም በመጠኑ ምክንያቱም ወደ ፍሪጅ ስናስገባው እንዳይፈስብን ይሄ ሁሉም ጋር ደርሰናል። አሁን ማለት ነው ወይደርት ነው የምንወስደው ፍሪጅ ውስጥ ነው የምናስገባው። እስቲ ከ20 ደቂቃ በኋላ እንመለሳለን። ይሄን መስሏል። ረክቷል ማለት ነው። ይሄንን መስሏል። እስኪ አንዱን እንውሰድና እንሞክረው፣ እንቅመሰው ማለት ነው። ይሄው ገልብጫዋለሁ። ዋው ይሄን ይመስላል። ጓደኞቼ እንቅመሰው እስኪ። ጓደኞቼ ቪዲዮን ከወደዳችሁት ላይክ፣ ለቻናል አዲስ ስለሆናችሁ ሰብስክራይብ አድርጉኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።